أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ونمشنا هتوج ندمن الدراجو ندمن والاجو نقدي أرسل ندمن تايوت إياك أن نعمل سيلال بأسرع عندنا وطياك كوم النبر ناهن كأسرع عندنا وطياك نجمر الله إن شاء الله. አስራ አንደኛው ጥያቄ ምን ይላል? ሁላችን እናቃለን አንዲት ሴት አለ ወልይ አመር እንዳታገባም። ማንኛውም ሴት አግብታ የፈታች ይሁን ልጃገረድ ይሁን ትልቅም ትንሽም አለ ወልይ አመር ልታገባ ትችልም። ይሄ ታወቀ ነው። እና አሁን ምንድነው ወልይ አመር የሚባሉ ቅድመ ተከተል ምን ማን ማን ናቸው? ይህ ነው ጥያቄው። እሺ እሺ። اولا نعم المراه لا تتزوج بدون ولي امر ነቢያችን ሶስት ጊዜ ነው ያሉ። አንዲት ሴት አለ ወልይ አምር ያገባች فانه زنا ዝሙት ነው ዝሙት ነው ዝሙት ነው አሉ ነቢያችን ሰለላም። ዑለማዎቹ ምን አሉ? አንዲት ሴት ከባልዮ ባልና ሚስት ሁለቱም አለ ወልይ አምር ልታገባ አለ መቻልዋ ይያወቁ ዝም ብሎ አለ ወልይ አምር ከተጋቡ ግንኙነቱ ዚና ነው ዝሙት ነው። የሚወለዱ ልጆች የዚና ወይም የዝሙት ልጆች ናቸው። ይህ ይያወቁ እሺ፣ በጀህልነት ሳይሆን ይያወቁ ይተጋቡ በዚህ አይነት እና አለ ወልይ አምር ወይም ደሞ ወልይ አምር ለመሆን የማይችልው ሰው ብዙ ጥያቄ ሲመጣ ምን ይሉኛል ሴቶቹ? ማን ነው የዳረሽ ስላት እንዴ አንድ ሼህ ነበሩ በሐፊዝ ቁርአን እኮ ናቸው እንዴ ምንሽ ነው? ምንም አይደለም ግን በአገራችን ጎረቤታችን ነበሩ አዋቂ ሰው ናቸው አባት ሆነ የዳሩኝ طيب ማይ ስላ አይሆንም ይሄ ነገር እና ይህን ነገር ይያወቁ ባልና ሚስት የተጋቡ ወንድሞች ልብ በሉ ጋብቻው ፍርስ ነው። እሺ እንግዲህ እስቲ ወልይ አምር የሚሆኑ ቅድመ ተከተል እነማን ናቸው ነው ጥያቄው። ልጀምር። መጀመሪያ አባት ነው። አባት ያለ ማንም ሰው ሊድራት አይችልም። አባት ወይም እሱ የወከለው ሰው ናም ከአባት ሌላ ቀጥሎ የሚመጣው አያት ነው። አያት ማለት ያባት አባት የናት ሳይሆን ያባቷ አባት አያት ነው። ሁለተኛ ደረጃ ይዛል ማለት ነው። ሶስተኛ ልጅዋ ካለ ልጅዋ አቅመ አዳም የደረሰ ልጅ ካላት እሱ ሊድራት ይችላል። አራተኛ ወንድሟ ሸቂቅ ማለት ነው። በአባትና በእናት ወንድሟ የሆነ ወልይ አምር ሆኖ ሊድራት ይችላል። አምስተኛ ወንድሟ በአባት ወንድሟ በእናት አይሆንም፣ ወንድሟ በአባትዋ ወንድሟ የሆነ ደግሞ አባት ሆኖ ሊድራት ይችላል። ስድስተኛ አጎት የአባትዋ ወንድም አጎት በስድስተኛው ደረጃ ይመጣል። ከዛ በኋላ የአጎት ልጅ እያለ ይሄዳል ማለት ነው። እንግዲህ እነዚህ ሰባት ናቸው። እነዚህ ሰባት ወልይ አምር ይሆናሉ። طيب ይህን እነዚህ በሙሉ ከሌሉ መጀመሪያ እነዚህ ሰባት የሉም ማለት በጣም ያስቸግራል፣ ትክክል ሊሆን አይችልም። ግን ከወልይ አምር ለመራቅ የሚፈልግ ብቻ ነው እንጂ طيب እንበል እነዚህ ሰባት የሉም፣ ወልይ አምር ሆኖ የሚድራት ቃዲ ነው እንጂ ሼህ እገሌ ጎረቤታችን ነበር ምናምን የሚባለው ነገር የለም። ቃዲ አባት ሆኖ ይድራታል። እነዚህ ስምንት ሆነዋል ማለት ነው። طيب ولا يجوز በእናት በኩል በምንም አይነት ምክንያት ወልይ አምር ሆኖ ሊድራት አይችልም። እሺ ከዛ ቀጥሎ አንዳንድ ሰዎች አሉ አለ ወልይ አምር የሚያገቡ ምን ይላሉ? እንዴት ነው እና የለኝም እኮ አባትም አጎትም ወንድምም የለም። ከነዚህ ስምንት ሰዎች የሉ? እሺ እንበል እንቀበለው። ከሌሉ ወደ ቃድ ቤት ሄጅና ቃዲው ይህን ነገር ከተቀበለ አባት ሆኖ ይድርሻል እንጂ አለ ወልይ አምር ልታገባ አትችልም እንላለን። ከዛ በኋላ
እንግዲህ ቅድመ ተከተል ነው አሁን የነገርኳችሁ። አባቴ ያለ አጎት ሊድራት አይችልም። ወንድሟ ሸቂቅ የአባትና የእናት ወንድም እያላት አጎትዋ ሊድራት አይችልም። በዚህ አይነት እንግዲህ ሰርጉ ወይም ጋብቻው ትክክል ይሆናል። እሺ ወደ 12ኛው ጥያቄ እንሂድ። ጥያቄው ምን ይላል? هل يجوز ان نتبرك باشخاص نظنهم انهم اولياء ወሊዎች ናቸው የሚባሉ ወሊዎች ናቸው ብለን የምናምነው ሰዎች ከነሱ በረካ ለመውሰድ እንችላለን ይላል። እንዴት በረካ? ያኒ ሰዎች እንደሚያደርጉ ቀብር ይሄዱና ከቱራቡ ወይም ከአፈሩ ወስደው ለበረካ ብለው እንትን ያደርጋሉ። ወላሂ እኔ በአይኔ አይቻለሁ። በአይኔ እንደዚህ በመንገድ እየሄድኩ በአስመራ ከተማ ነው፣ በመንገድ እየሄድኩ አንድ ደሪህ ነበር። ቀብር እንደዚህ ነው፣ የወልይ ፉላን የሚሉት ነው። ወላሂ ሴት እኮ ነች፣ ራቆትዋ አላህ ልክ እንደፈጠራት ከዛ ጭቃ አብኩታ ሰውነቷን በሙሉ እኮ ነው በጭቃ ለጠፈች ማለት ነው። ለምን ራቆትዋ? ከዛ በኋላ ለምን ነው ቢባል የሼኹ በረካ ትላለች። እኔ በአይኔ ያየሁት ወንድሞች፣ አንዱ ከእኛ ጋር ኳስ ይጫወት ነበር እና እድሜው የ35 ዓመት ልጅ ነው። አሁን እኔ ከዚህ ሳዑዲ አረቢያ እረፍት ብዬ ስሄድ ታውቃለህ፣ ሰዎቹ እኮ ወረፋ ይዘው የ70 ዓመት እድሜው የሆነ ሰው መጥቶ እጁ ያ እንትኑ ወሊ ነው የሚሉት የወሊ ልጅ ነው የሚሉት እጁ ዘረጋና አንድ በአንድ የመጡ እጁን ይስማሉ። አሁን አንዱ አየሁትና የ70 ዓመት እድሜ ነው ያለው እጁን ይስማል። ልጁ እኮ ነው፣ የልጅ ልጁ ይሆናል። እውነት የልጅ ልጁ ሊሆን ይችላል። ምንድን ነው የሚያደርገው? እኔ ያውቋለሁ ሰው ወሊ ነው የሚለው ከእኛ ኳስ ሲጫወት ነበር። ምንም ዕልም የለውም፣ ምንም ነገር እንትን የለውም። እንዲያውም እኔ ምን ልበላችሁ ወላሂ ምንድን ነው ስለው ይህ የወሊ ልጅ ነው እና አባቱ ሲሞት ውላያ እሱ ነው የወረሰው ይላል። እና ለበረካ ነው የሚስሙት ያሉ። ይህ አሁን እስካሁን ድረስ በአገራችን ሞልተዋል እንደዚህ። እኔ በስ አንድ ነገር ልጠይቃችሁ ወንድሜ። አወለን እንዴት አወቅ ወሊ መሆኑን? ወሊ እኮ አለ አላህ በስተቀር ሐታ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ማያዕርፉ አያውቁ። ማን አሳወቀህ ይህ ሰውየው ወሊ መሆኑን? በህይወቱ ያለ ይሁን የሞተ ይሁን ንገረኝ እስቲ። ስትመልሱ አሁን የምትሰሙ ወንድሞች በሙሉ በመላው ዓለም ያላችሁ ይህን ጥያቄ ከመለሳችሁ ሐቂቀተን ልምትመልሱት አትችሉም። ደግሞ ማን ነው የነገረህ የሰውየው ወሊ መሆኑን? መልስ የለውም። ሊአን አላህ ስብሓነ ወተዓላ ሁወ ወሕደሁ እሱ ብቻ ነው የሚያውቀው በልብ ያለው ስራችን፣ ኢማናችን፣ ዓቂዳችን እሱ ብቻ ነው የሚያውቀው። ስለዚህ መጀመሪያ ወሊ መሆኑን አናቅም። ታውቃላችሁ አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በቀብር እያለፉ ሁለት ቀብር አዩና ምን አሉ? እነዚህ ሁለት ቀብር እኮ በእሳት እየተቀጡ ናቸው አሉና ከዛ የተምር እንትን ቅጠል አምጥተው እዛ አወደቁ ማለት ነው። እሺ ምን አሉ? እነዚህ ቅጠሎች እኮ እስከሚደርቁ ሙምኪን አዛባቸው ትንሽ ይቀልላቸዋል ብለዋል ነቢያችን። ጠይብ አሁን እኔ ወይም አንቴ በቀብር እያለፍን ቅጠል አምጥተን እዛ ለመጣል ይቻላል? አይችልም። ለምን? ምን አሳወቀኝ እኔ በቀብር ያለው በጀና ነው ያለው በእሳት ነው ያለው? እንዴት አውቃለሁ እኔ? ጠይብ ነቢያችን እንዴት አወቁ? አላህ አሳወቃቸው። ስለዚህ አንተ በቀብር ያለው ወላሂ ፈለገውን ይሁን ዓለም ቢኖር ዓለም በሙሉ በዕልም ያጥለቀለቀ ሰው ቢሆንም ወሊ መሆኑን ለማወቅ አይቻልም። ይህ አንድ ነው። ሁለተኛ አጅመዐ ልዑለማ በሙሉ የእስልምና ዑለማዎች በአንድ ቃል ያሉት ላ የጁዙ ተበሩክ ብሸይእ ምን ዘዋት ኢላ ቢዛት ነቢይ ሰለላሁ ዐለይሂ ወሰለም። በረካ ያለው ፍጥረት ሰው ይሁን ጅን በረካ ያለው አላህ አልፈጠረም። የተፈጠረው ነቢያችን ብቻ ነው። ነቢያችን ብቻ ከዚህ ከኡመት ሙሐመድ ነቢያችን ብቻ ናቸው በረካ ያላቸው። ፈቀድ ካነ ሰሓባ የተበረኩነ ቢዐረቂሂ ሰሓባዎች ለነቢያችን ከላባቸው እየወሰዱ ለበረካ
የነቢያችን ላብ ይወስዱ ነበር በረካ ነው طيب ከዛ በኋላ وبفضل وضوئه ነቢያችን ውዱ ሲያደርጉ ከዛ ከውዱ የተጠበጠበ ውሃ አምጥተው ወስደው በፊታቸው ላይ አብሱት ነበር ለበረካ لان النبي صلى الله عليه وسلم مبارك طيب كلبساتشو يا نبياتشن لبس يا نبياتشن صغور يا نبياتشن لاب بمولو بركه نبر كما ثبت ذلك بالادله الصحيحه علماء تشو بزي عينت نو فتوى يسطو وذلك لانه جل وعلا جعل ذات النبي صلى الله عليه وسلم مباركه نبياتشن كصغور راساتشو اسك اغراتشو بمولو በረካ ናቸው ሌላ ሰው ግን በረካ አይደለም አልሙባሪክ هو الله سبحانه وتعالى በረካው ከአላህ ነው ለፈለገው ነው የሚሰጠው ስለዚህ እኛ እስካሁን ድረስ ያወቅነው ነቢያችን ብቻ ናቸው በረካ ያላቸው ومسائر الذوات فليس له ذلك طيب والصحابه رضوان الله عليهم لم يكونوا يفعلون هذا التبرك دي صحابه ابو بكر كنبياችን قتلوا ያለው افضل خلق الله ابو بكر نو كنبيوش بوحالا صحاباوچ موتو كابو بكر بركاي وس ايوستو منديت وسدالو ندي تاوقو بركار بركاي يلو ابو بكر بركاي يلو يا اخي انديت شيخ علموز شيخ نور حسين طلال الدين شيخ عبد القادر جيلاتي بركاي ينوروال ابو بكر الصديق عمر عثمان علي بركاي يلاچو البركه في النبي صلى الله عليه وسلم فقط طيب انغري بزو سوچ يمي يادرغوت نغر كل ذلك باطل اوكي بل اعجب من ذلك يا نبياتين غداي كله يمغرم نغ وندموش عند كان نبياتين واغمت ادرغو ازي بجرباچو لاي دم واغمت تاقالاچو انا كذا وهلا دمو تسبسبو باند برچقو ويم باند سين يادرغوتنا عبد الله ابن الزبير ابن العوام يمبالو ياغوتاچو ليج نو اندزي دمو هيدنا راك بلا حفص سوالوت شي بلو وسدونا برچقو دمو راق بلو هيده كمفسس يلق ططاو يا نبياچن دم تطا شي كذا وخلا تملسه افسس كوالوت الا فسسكتم ليواش هايتشلم من ادركو ططاو تالو ططاو او نبياچن منالو ويل لك من الناس ويل له كسو سوچ كله طلات يبزبحال ምክንያቱም እኔ ብዙ ጠላት አሉኝ የኔ ደም ስለወሰድክ ደግሞ ብዙ ጠላት ታገኛለህ ወወይሉን الناስ منك ሰዎች ደግሞ ካንተ ወየላቸው ምክንያቱም ነቢያችን ጀግና ናቸው ነቢያችን አንበሳ ናቸው የሳቸው ደም የጠጣ ደግሞ የሳቸውን ባህሪ ሊኖረው ይችላል ማለት ነው ስለዚህ ሰዎቹ ካንተ ወየላቸው አንተ ከሰዎቹ ወየል ولا تقربك النار ግን መጨረሻ ምናሉ يعني جهنم ويمساته تنكاهم مكنياتهم يعني اكل دمي مالتنو بوستسل قبا ان شاء الله الله جهنم اي قربه مالت مالتنو اذن البركة كلها واحسن مثل ان البركة كلها للنبي صلى الله عليه وسلم فقط نعم الشي يمي قتلو تيهاكي اسرسو السنية مالتنو من الال قلنا لاحد عند غدنياشن الله اباك بسنه سرا سنه مالت شرعاتشن يعززو نغر ادرج بزي ب يعني سو سراش حجوش اتهيد سو يعني يسفروا حج اسون تونا نبياشن يتولن شرع بزاهيد النو اسو جن يا نبياشن حديث يا نبياشن شرع تتو በዛ በህግ እንትኑ በሌላ የሰው ህግ በዚህ ሄደ ይሰው የው ይከፍራል አይከፍርም ጥያቄው ነው ወንድሞች እና በዚህ አይነት አንቸኩል ወንድሞች መጀመሪያ ደረጃ እኛ መብት የለንም እገሌ ካፍር ነው እገሌ ሙእሚን ነው ለማለት እገሌ ካፍር ነው ለማለት ትልቅ ትልቅ መስፈሪያ አለው ስለዚህ ይሰው የው የነቢያችን ሱና ተቶ የሰው ሰራሽ ሱና በዛ የሄደ ሁኔታዎች አሉ በሁኔታዎች መስፈሪያ ነው ምን ሄደው ምንድነው እሱ እማ ወይም አን ይኩና ለም يفعل بالسنه لانه يكرهها
የሰውየው በሱና አልሰራም ያለው ስለሚጠላው ነው የነቢያችን ሱና አይወድም አይወድም هذا حكمه كافر ይህ ካፍር ነው ምንም አይነት እንትን የለውም የተጣራ ካፍር ነው ምክንያቱም የነቢያችን ህግ ነው ሲሉት አልወደውም የሚል ይህ አንድ ነው ሁለተኛ ወይማ ወይም ደግሞ يحب السنه የነቢያችን ሱና ይወዳል እንዲያውም እሱ ነው ህግ ሌላ ህግ መኖር የለበትም ብሎ በዛ ያምናል ولكن عمل بغير السنه شهوه ስሜቱ ገፋፋውና የነቢያችን ሱና ትቶ በሌላ አይነት ሰራ የነቢያችን ህግና ደንብ ትቶ በሌላ ህግና ደንብ ሰራ ይህ ምንድነው ስሜቱ ስለገፋፋው ይህ ሰውየው ዓሲ እንለዋለን ካፍር አንለውም ምክንያቱም የነቢያችን ሱና አልነፈገም ይህ ዓሲ ማዕሲያ ነው ተውባ ማለት አለበት ብለን እንዘጋዋለን አይከፍርም እሺ ሶስተኛ ወኢማ አን የርፉዘ ሸርዐ ነቢይ ሰለላሁ ዐለይሂ ወሰለም ሚነል አሳስ ከነመሰረቱ ያኒ የእስልምና ህጎችና ደንቦች አልቀበልም ይላል እሺ አልቀበልም ይላል ይህ ካፍር ነው አራተኛ ወኢማ አን የፍዐለ ቢኺላፍ ሱና ሙክረሃን ወቀልቡሁ ሙጥመኢን ወይም ደግሞ ወላሂ እኔ የእስልምና ህገ ደንብ ነው የምከተለው እሱ ነው ህግ ሌላ ህግ የለም ይላል ላኪን ሰዎች መጥተው አስገደዱት ወይም በዚህ ስራ ወይም ንገድልሃልን ካሉ በዛ የነቢያችን ሱና ያልሆነ በዛ ይሰራል ምክንያቱም ተገዶ ስለሆነ ይህ ሰው ያከፍርም ልቡ ያምናል ላኪን ተግባሩ ግን ተገዶ ከሞት ለማምለጥ ብሎ የሰራው ይህ ሰውየው አይከፍርም يقول سبحانه وتعالى في القرآن من كفر بالله هذا ملعون من كفر بالله من بعد إيمانه مسلم نبر أهم بنبياتشن هج الناس أنتنو دنب كفر بقرآن كفر شي يكفرنو كذلك قلت له من الله سبحانه وتعالى إلا من أكره كتقددقن أسقددو كفر بلوت أسقددو إهن خمر تأسيلوت أسقددو إهن أنتنو የኩፍርን ስራ ስራ ቢሉት እዚህ ጊዜ ተገዶ ስለሆነ እንትን ነው ላኪን ተደስቶ እያወቀ ያሰራ ግን ይህ ይከፍራል አሉ እኔ አንድ ነገር ትዝ አለኝ ድሮ በአፄ ዮሐንስ ነው በአፄ ምኒልክ ነው ክርስቲያን ሆኑ ብሎ የሚያስገድድ የነበረው እስላሞቹ ክርስቲያን እንዲሆኑ እዚህ እንትኑ መስቀል እንዲያደርጉ የስጋ እንዲበሉ ምናምን እንደዚህ ኩፍር ያዘዘው አፄ ማን ነው አፄ ምኒልክ ነው አፄ ዮሐንስ ነው እንደዚህ በዛ ጊዜ አንድ ሼክ ነበሩ ዓለም ብዙ ሰው ያስተምሩ ነበር አንዱ ደግሞ ወጣት ነበር ፋስቅ ሙስሊም ነው ግን ፋስቅ ፋጅር አሁን ሁሉም በቃ ታዘው ወታደር ይመጣል ኸምር መጠጥ ይሰጣል ስጋ ይሰጣል በኃይል ብላ ይልሃል እዚ ደግሞ መስቀል ያስርልሃል እሺ ሼኹ መስቀል እዚህ አንጠልጥለው ኸምር እየጠጡ ስጋ እየበሉ የክርስቲያን ስጋ ማለት ነው ያኒ ቢስሚላህ አልታረደን ተን ከዛ በኋላ እየበሉ ተገደነው ወይም ይገደላሉ አንድ ወጣት መጣና እየሳቀ መጣ ሼኻችን አለው አሁን እኮ አንድ ሆነናል ትናንትና ስታስተምሩ የሐራም ነው የሐላል ነው ስትሉ አሁን አንድ ሆነናል እሱም ካፍር ሆናችሁ እኔም ካፍር ሆኜ አለ من قالوا شيخو ليس سواء أنداد اللنمالي ليس سواء من يأكل الحرام وهو مكره مجبر وهو يبكي يالك أسي حرام هم يادر قلنا ومن هو يعمل الحرام وهو يضحك اندان تي إيساك إيه مطفونا قريب مسارانا تقدو يالك أسي أنداد اللنمالي الله كويا يتملكته نوالوت اهون دمو انت بقى تجده يا الله ان شرعت تبل الى شرع كسره وانجلني اتبالم قالوا من كفر بالله من بعد ايمانه الا من اكره وقلبه مطمئن بالايمان لكن لبه بايمان قد ما لتلبت ولكن من شرح بالكفر صدرا لبه كفته كفر يتقبل السنه وانجلني فعليه غضب من الله نعم
ولهم عذاب فعليهم غضب من الله ولهم عذاب أليم تلك مثال علماء تشسيسات لذي تقدو مكفر عمار بن ياسر إلالو سيدنا عمار بن ياسر أباته تقدلوال ياسر شي كفر انبي قدلت اناتو تقدلج كفري انبي تقدلج واندمو عبد الله تقدلي مان كرر عمار بن ياسر عمار بن ياسر يشفجفو تدبدبو دنبر بمجرشا إسات هم تقتول لكو سبت انتنو بيت أقرو براسو كذبها لا نبيات سيالفو كيف كعمار يلتال يا رسول الله هسك أينكو أتفقد اللي نيم إني يعني أنت المسدب ويم الله المسدب فقد اللي نجي إني كذا هلا نبي أشمل لبه لبه نديتنو لبه ما بإيمان كت اندالنو خلاص فإن عادوا فعود تملسوا الله سدب نبيون سدب بلو سدبا لكن قلبه مطمئن كت عليه قلب دينور حسفل قال أهون هيدونا نبي أشن السوبك اللهم بسدب ولا نبياتهم بسدب إذا بدبو تال مجرشة أساتهم تتو لكوسو تنتنو أقرون كذا تكات ألا سويو نبياتهم متقنا يا رسول الله أهونكو بك أبا أساتكو قاتلون نبياتهم صلى الله عليه وسلم نادرقو بك أن إجاتشو راسون دبس بس يادرقو يا نارو كوني بردا وسلاما على عمار ألوت الله لإبراهيم اندالو يا نار كوني بردا وسلاما على ابراهيم الا لم الله اهون دمو يا نار كوني بردا وسلاما على عمار اندزي بلو اجاچو سيانسوت سونته بمول بردو هنا عليه قزقزني بقى طفى انتو اساتو طفالو انا ونو نغرو انديت نو يكفر نغغر يناغر نبر لكن قلبو كان مطمئن بالايمان لذلك انت من يلالو يقولون ولا نكفر هذا الرجل أي إنسان كسلمنا وجه يسرى نقر كافرا نلوم بالنزي أهون يستطوات أرات مسفريا وجه بالنسونو انتن يمنلو مالتنا طيب ممكن أن ديلال يوكو سويو لبوك ألا ما كونو زنبلاك انتن يمتلوت لبوك كفر نو انجي الزنبلو بقافونو انجي لبوك كافر كونو مالت تلك وانجل نوالو مكناتهم يلب نغر الله بيشانهم يايو انت متاك الله انت يمتاكو نغر يلم طيب كذابو هلا انديو منالو عندان دعو لموتشو يعمار لب بإيمان يتاشى نغر كباد إيمان النابت ام عقيدة ينبرو تقدو سيدبدبنا سيتشفتشفنو يكفر نغر يالو هذا لم إيمانون إيمانون قداي سيمسكروا نبياتهم من ألوالو كل الناس يشتاق إلى الجنة كل الناس كل سو جنان ديقبا يقوالالو ولكن عمار تشتاق إليه الجنة جنة راسوات قوال لك عمار لماغنيت عمار للم يقوال جنة راسوة عمار اندي متأنا اندي قبابات بتأم تقوال لك هالو هذا عمار كان إيمانه كبير لكن كان إيش اسمه طيب إني برياد نقال له هون دموش برياد كتما مجلس اللي مسجدو يمولال أهون هلت سووش كادي سببا متو ودى جدا متو نزي بتآمن تناتشو لما منين يوم سو مياكفرو ناتشو بإثيوبيا علماوش يلو ميلالو يلو علماوش هلت ناتشو منامن ميلالو بس ودى ربيع علماوش يلوم ሁለት ናቸው ሶስት ናቸው ነው የሚሉ ራሳቸው እኮ ነው የሚወስኑ ከዛ በኋላ የካፍር ነው የሙብተደ ነው የካፍር ነው የሙብተደ የሙሽሪክ ነው በሙሉ ህዝቡን ሙሽሪክ ካፍር ምናምን ይያሉ ወጣቶች ናቸው በዚህ አይነት ሰው አሳበዱና ጅዳ መጡ ከጅዳ እነዚህ የጅዳ ሰዎች ምን አሏቸው ስሙ አሏቸው እኛ የምትሉት ነገር አይገባንም እንዲያውም ከኛ ፋይዳ አታገኙ دنبنيا لتكراكروت يمتشلو شيخ قن رياضة اللاتشو شيخ إبراهيم سراجو مبالو ودسو هيدنا كالسوغا تكراكرو ألواتشو ماتو ودى رياض كذا نقرون هلا تالو ندزي بلو ماتو لكراكرو نو دندنو مكراكرو ألكو يعني علماء شو اللوم مبتدعناتشو مشركيناتشو كافروشناتشو يالو
ብዙ ሰው በጠበጡና ምን ታያለህ አሉኝ። ይምጡ አልኳቸው። መጡ። ጁምዓት ነው፣ ሰው ሞልተዋል። ከዛ በኋላ እነዚህ ሁለት ናቸው አሉኝ። መጡ፣ በፊቴ ላይ ቁጭ አሉ። ከዛ በኋላ እናንተ ናችሁ ከጅዳ የመጣችሁ? አዎ። ምንድን ነው ጉዳያችሁ አልኳቸው። ያኒ ከእናንተ ጋር ያኒ ካንተ ጋር ለመከራከር ነው የመጣ ነው። እሺ፣ አሁን ካፍር ሙሽሪክ የምትሉት እናንተ ናችሁ? አዎ። طيب ሽሩጥ አተክፊር፣ አንድ ሰው ካፍር ነው ለማለት ከፈለክ መስፈሪያው ታቃላችሁ አልኳቸው። ዝም አሉ። የጠየቅኩ እኮ ነኝ ወንድሞች። አሁን አንድ ሰው ካፍር ነው ሙሽሪክ ነው ሙብተድዕ ነው ለማለት ከፈለክ መስፈሪያ አለው፣ እሱን ታቃላችሁ? ከዛ በኋላ አንዱ ደረቅ ነው ምን አለኝ፣ አንተ ንገረን እንጂ አለኝ። ከዛ አይዋ ነገርኳቸው። መጀመሪያ ደረጃ አምስቱ ምሰሶዎች ነገርኳቸው። መጀመሪያ ደረጃ የሚያደርገው ነገር ኩፍር ነው? አንተ ነው ኩፍር የምትለው እንጂ ኩፍር ላይሆን ይችላል። ሁለተኛ ኩፍር መሆኑን ያውቃል? ሽርክ መሆኑን ያውቃል ነገሩ? ሶስተኛ ተገዶ ሊሆን አይችልም? አራተኛ በጅህልነት ሊሆን አይችልም? አምስተኛ ያኒ ሼኹ ያስተማረው ሼኽ ይህ ኩፍር አይደለም ብሎ አስተምሮት ሊሆን አይችልም አልኳቸውና ጸጥ አሉ። እሺ ይህን ነገር ያላወቀ ሰው መስፈሪያው ያላወቀ ሰው ይህ ሙሽሪክ ነው ይህ ካፍር ነው ይህ ምናምን ለማለት አይበቃም፣ በጣም በጣም እንትን ነው አልኳቸው። ሁለተኛ ነገር አንድ ሰው አንድ ሙስሊም ለወንድሙ ሙስሊም ይህ ሙሽሪክ ነው ካፍር ካለ ይህች ቃል ትዞራለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሰማይ ትዞር ትዞርና ባለቤት ካጣች ወደዛ ሙሽሪክ ነው ያለው ሰው እዛ መጣ ራሱ ላይ የምትወድቀው። ስለዚህ ተጠንቀቁ አልኳቸው። አንተ እገሌ ሙሽሪክ ነው ስትል የማይገባ ከሆነ ይህ ሙሽሪክ የምትለው ወደ አንተ ይመጣል አልኳቸው። እና በዚህ ሄዱ። ስለዚህ ወንድሞች እንደፈለግን እገሌ ሙሽሪክ ነው እገሌ ካፍር ነው እገሌ እንደዚህ ነው ለማለት አይቻልም። እና ልብ በሉ፣ በልቡ ምን እንዳለ አናቅም። ሁለተኛ ደግሞ ወንድሞች ማን አንተ ዑለማዎቹን የምታቋሽሽ? እገሌ ዓለም እኮ ዑለም ዓለም አይደለም ሙብተድዕ ነው እገሌ ዓለም እኮ ዝም ብሎ እኮ ነው የምትለው ማን አንተ? ለአምሳ ዓመት ለአርባ ዓመት በዒልም ውስጥ ገብተው ህይወታቸው የጨረሱ አንተ ገና የሰላሳ ዓመት ልጅ መጥተህ አንድ ኪታብ ያልቀራህ እንደዚህ ስትል እኮ በጣም ያሳፍራል ወንድሞች። ስለዚህ እውነቴ ነው፣ ሙሽሪክ ነው ሙእሚን ነው የአላህ ጉዳይ ነው። እኛ እዚህ አንገባም። ግልጽ ሆኖ ካልታየን እዚህ መግባቱ በጣም ስድነት ነው፣ ደግሞ ብዙ ያስቀጥሃል ነው ምለው። እሺ። እና ይህ በዚህ እንግዲህ 13ኛው ጥያቄ በዚህ ይጠናቀቃል ማለት ነው። ወላሁ አለም። አሁን ወደ 14ኛው ጥያቄ እንሄድ ነው። ትንሽ እናሳርፍና እንመለሳለን። ወላሁ አለም። ሰውየው የጠየቀኝ ምን ነው፣ ወፊ አንፉሲኩም አፈላ ትብሲሩን፣ እናንተ ፍጥረቶች እናንተ የኔ ባሮች ይላል አላህ ስብሐ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከሶስት አራት ቀን ሲከፍተው ኤቭሪ ኦብጀክት ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት ከዛ በኋላ ከዛ ደም ይፈጠራል።